ለማንኛውም በዚህ ቻናል ላይ ብቻዬን ነበር የምታውቁኝ። ዛሬ ግን ሁለቱኝላችሁ ነው የመጣሁት። በነገራችን ላይ ደስ ነው ያለኝ። በጣም ደስ ብሎኛል። ሁለተኛ የመጀመሪያው ቻናሌ ሞኔታይዝ ስለሆነልኝ በጣም ደስ ብሎኛል። ጋይሶቼ እስከዛሬ ድረስ ማለት የሚቀጥለው ቪዲዮ ታውታላችሁ፣ ግን በመጀመሪያ መጀመርላችሁ ነገር ቢኖር እስከዛሬ ድረስ በነፃ አንድ አመት ሙሉ ያለ ክፍያ ነበረ ማማዬ ስፖስትላችሁ የነበረው። አሁን ነው ሞኔታይዝ ይሆንልኝ። መቼ ልታ ብትሉኝ 3 ቀን ነው ገና ሞኔታይዝ ከሆነ። ስለዚህ ሞኔታይዝ ከሆነማ ከዚህ በኋላ ለምን በዚህኛው ቪዲዮ ሰርቼ ሀብታም አልሆንም? ቤት አልገዛም፣ መኪና አልገዛም፣ ልጄንስ በደንብ ለምን አላሳድጋትም ብዬ በዚህኛው ቻናል ላይ መጥቻለሁ። ሞኔታይዝ ስለሆነ ነው። ግን ጋይስ እና ደስ ብሎኛል በጣም የምር። በዛኛው ቻናል ላይ ብቻ ነበረ ስጠቀም የነበረው፣ ያው እሱም አዲስ ነው። ለአንድ አመት ያክል ግን ሞኔታይዝ አልሆነልኝም ነበር ጋይስ። ግን አሁን ስለሆነልኝ ደስ ብሎናል። አማማዬ አማሚትዬ፣ ለማንኛውም ደስ ብሎናል። ልጄን በስነ ስርዓት አሳድጋታለሁ። ከእናንተ የሚጠበቀው እንግዲህ ላይክ፣ ሼር፣ ሰብስክራይብ ነው። ዩቲዩብ ቻናል ተከታታዮቼ ከአንድ 5 ወር ወይም ከ7 ወር በኋላ ተገናኝተናል። ግን በአዲስ ቻናል ያው ታቁኛላችሁ። እዚህኛው ቻናል ላይ ደግሞ ብዙ ተከታዮች እንዳላችሁ አቃለው። ወደ 24000 ምናምን ሰብስክራይብ ነው ያለው በነገራችን ላይ። ነገር ግን ለአንድ አመት ሙሉ ስጠብቀው አረ እባክህ እባክህ ስለ ወር ሲቀጥሩኝ እምቢ ብሎኝ በቃ ክፍያ አልጀመረም ነበረ። በቃ ተስፋ በጣም ሳጣ ማለት ነው። ተስፋዬ ሲቆረጥ አዲስ ቻናል ከፍቼ በዛ በ15 ቀን ውስጥ ሞኔታይዝ ሆኖልኝ እስካሁን ለ2 ወር ለ3 ወር ያህል ክፍያ ተከፍሎኛል ማለት ነው። እና አሁን ደግሞ ይሄኛው ቻናል ማለት ሳላስበው ሞኔታይዝ ስለሆነልኝ በጣም ደስ ብሎኛል። ስለዚህ በሁለቱም ቻናሌ ታገኙኛላችሁ ማለት ነው። ከዚህ በኋላ እዚህም ያላችሁ ያው ጠፍታችኋል ማለት ወደዛኛው ቻናሌ ግማሾቻችሁ መታችኋል፣ ግን ያልመጣችሁም ስላላችሁ አልጠፋውም አለው። በዚህኛውም ቪዲዮ ለቅበታለሁ ማለት ነው። ምክንያቱም አንድ ሰው ሲሰራ ስራ ማለት ነው ሲሰራ የሰራው ፍሬያማ ካልሆነ ባዶ ነው። ገብቷችኋል? እና እኔ ደግሞ በዛ ሰዓት ለ4 ለ5 ወር ያክል ዝም ብዬ ነበር ስፖስትላችሁ የነበረው እና እስከ 100000 እስከ 50000 ምናምን በአንድ ቪዲዮ ማንኛውም ቪዲዮ ስለቅ እንደዛ ነበር የምታዩልኝ ጓደኞቼ። ከዛ ግን ክፍያ ምንም የለኝም በኢትዮጵያ ኔትወርክ እንዴት ተጠብቤ ተጨንቄ ለቅቄላችሁ እኔም አጉላጉሎኝባችሁ በዛ ላይ ፀሐይ ስቀቀልባችሁ በዛ ላይ ደግሞ ሚጣዬን እርጉዞኜ ነበረ የዛ ሰዓት። ያው እንግዲህ አሁን ካላወቃችሁ ሚጣዬ ተወልዳ 3 ወር ከምናምን ሆኗታል፣ ከ15 ቀኗ ምናምን ሆኗታል። ለማንኛውም ውድ ተመልካቾቼ በዚህኛው ቻናል ማለት ነው በመጀመሪያ ለምታውቁኝ በዚህኛው ቻናል እንገናኛለን። አንዳንድ ነገሮችን ይዤላችሁ እመጣለሁ። በዛኛው ያኛውም ቻናል አለ በነገራችን ላይ አንድ 3 ወር ምናምን ሆኖታል ከከፈትኩት፣ እሱ ወደዛው ነው ተቀባይነት ያገኘው። ይሄኛው ቻናል ደግሞ ገና አረብ ሀገር ሆኜ የነበረ ክሬት አድርጌው መጥቼ እዚህ ስመጣ ያው አንዳንድ ነገሮች ስላልተስተካከሉልኝ ያው ምናምን ስላለ ወደ ስራው አልገባውም ነበረ። ልክ የዛሬ አመት አካባቢ ከእናንተ ጋር የተገናኘንበት ቻናሌ ነው። ብዙ ሰው ወደ ባንድ ወር ውስጥ ነው ይሄን ያህል እንትን ጓደኛ ያፈራሁትኝ እና ብዙ ጊዜ ስለ ገጠር ሰራላችሁ ነበረ ታውቃላችሁ፣ እሱንም ወዳችሁታል። ስለዚህ ከ5 ወር በፊት በነገራችን ላይ ለ5 ወር ያክል ጠብቄው ነበረ ሞኔታይዝ ይሆናል ብዬ ማለት ሌላ አካውንት ከምከፍት በምታውቁኝ ብዬ። ግን ወርወር እየቀጠሩኝ ምንም እንትን አላለኝም፣ ሞኔታይዝ አልሆነም ነበረ። በአጋጣሚ አሁን ኖቨምበር 3 ነው የሆነው የዛሬ ከ4 ቀን በፊት ነው 5 ቀን በፊት የሆነው ማለት ነው። ከዚህ በኋላ ክፍያ ይከፈለኛል ማለት ነው። ግን እናንተም ታስፈልጉኛላችሁ። እናንተ ካላያችሁልኝ ይህን ቪዲዮ እንኳን ክፍያ አንድ ብርም ስለማላገኝ ውድ ተመልካቾች ዋቃችሁ ወደ ነበራችሁበት ተመለሱልኝ እላችኋለሁ። ከዚህ በኋላ እንግዲህ በሁለቱም ቻናል ላይ እንገናኛለን ማለት ነው። አንዱን ከሚጣየ ጋር
አንደኛው ደግሞ ከኔ ጋር ብቻ ሌሎ አንዳንድ ነገሮችን በጣም አዳዲስ ነገሮችን ስለ ኢትዮጵያ ስላለው ነገር በዛ ላይ ደግሞ ስለገጠርም ስለኑሮም